የሰከነ አእምሮ አለመኖር ግጭቱን እያባባሰው ነው። አሁን አንዱ ዛጎራ ይዞ ይፎክራል፣ አንዱ ዛጎራ ይዞ ይፎክራል። ህዝቡንም አላሳተፉም። የእነሱ ግጭት ነው አሁን የሚታየው ያለ እንጂ የህዝቡን ችግር የወልቃይት ህዝብ ችግር ወይም የራያ ህዝብ ችግር ከህዝቡ ጋር ተወያይቶ እንፍታው ያለ የለም። ግን እንደ እርሱ አሁን ወልቃይት ወይም ራያ የማን ነው ብሎ ያምናል? የኢትዮጵያ ነው። የማንም አይደለም። የኢትዮጵያ አካል፣ የኢትዮጵያ መሬት፣ ህዝቡም ኢትዮጵያዊ ነው። የአስተዳደር ጉዳይ ስለሆነ ወደ ጎንደር ብተዳደር ይሻላል ወይም ወደ ትግራይ ወይም ወደ ራያ ወይም ወደ እንደርታ። ይሄ እኮ ድሮም የነበረ ነው። በአፄ ኃይለ ሥላሴ ጊዜ አሩሲ ይጠባል ይሰፋል፣ ወሎ ሸዋ ይጠባል ይሰፋል። ምንም ችግር አልነበረም። የአስተዳደር ጉዳይ ነው። በአንድ በኩል ለውጥ የሚፈልግ የኢትዮጵያ ህዝብ አለ፣ ኢንክሉዲንግ የትግራይ ህዝብ ማለት ነው። ለውጥ ይፈልጋል። ለውጥ መፈለጉ የሚያሳየው የለውጥ መሪዎች እነ ዶክተር አብይ መቀሌ ሲሄዱ ያደረገው አቀባበል፣ ልባዊ አቀባበል፣ ደስታ ይመሰክራል። ሰላም ከሰፈነ ሀገሪቱ ውስጥ የህግ በላይነት ይሰፍናል። ተጠያቂ ሊሆን የሚችልበት ብዙ ወንጀሎች ስላሉት ይህን የሚያስፈራው ይመስለኛል። ይሄ ቡድን ለ27 ዓመት በመላው ኢትዮጵያ ለ30 ዓመት ደግሞ ትግራይን ጨምሮ የገዛው ቡድን በህዝብ ግፊት ተሽመድምዶ ወድቆ የለውጥ መንግስት ነው የመጣው። ህወሓትም እንደኛ ድርጅት የታገለው አለ ብዬ አላምንም። ይሄ ድርጅት የጥፋት ድርጅት እንደሆነ ገና ከጅምሩ ተገንዝበን ይፋ በሆነ መንገድ ስንታገል ቆይተናል። አምስት ለአንድ የሚባለው አደረጃጀት ቀበሌ ድረስ ጎጥ ድረስ ቤት ድረስ የሚገባ አደረጃጀት ነው። በዛ ጠፍሮ ይዞት ነው የትግራይ ህዝብ ሆ ብሎ መነሳት ያልቻለው። የህዝቡ ፍላጎት እያሟላ ነው ብለን 100% እናምናለን። ይሄ የለውጥ መንግስት መብቱ ለህዝብ ሰጥቷል። ህዝቡ እየተደራጀ በፓርቲም በሲቪክ ማህበርም እየተንቀሳቀሰ ነው የሚገኘው። አሁን ያለፈው ምርጫ ስለተንቀሳቀሰ ነው ህዝቡ በገፍ ወጥቶ። ስለዚህ ብሔራዊ እርቅ ከማን ጋራ ነው ጥያቄ? አይ ከአሸባሪ መንግስት ጋር እርቅ ማድረግ ተሞክሮ ፌል አድርጓል፣ ወድቋል፣ አልተቻለም። ምክንያቱም እርቅ አይፈልግም አሸባሪው የህወሓት ቡድን። ሊያጠፉን ሊወጉን ሊቆጣጠሩን ሲመጡ እነዚህ ሽብርተኞች መከላከል ነው ያለብን። ስንከላከል ደግሞ እንደገና እንደ የሀገራችንን ሰላም እንደማያዩ እኮ አድርገን መከላከል አለብን። ከጦርነቱ በኋላ ሰላም ይመጣል፣ ርቁም አይደለም እሱ እውነቱን ለመናገር። ምክንያቱም የኢትዮጵያ ህዝብ ብዙ መከራ አሳልፎ አሁን ሰላም ነው የሚፈልገው። ለውጡም ያመጣው የኢትዮጵያ ህዝብ ነው። አንድ ቡድን አንድ እንትን አይደለም፣ ፓርቲ ወይም እንትን አይደለም። አይሳካላቸውም፣ ምክንያቱም ህዝቡ አይቀበላቸውም። ህዝቡ ሰላም ነው የሚፈልገው፣ ለውጥ ነው የሚፈልገው። ይሄ መንግስት በትክክለኛው መንገድ ስላለ እሱም ደግፎ ማጠናከርና ቃል የገባቸው የዲሞክራሲና የሰብአዊ መብት ተቋሞችን እንዲጠናከሩ ማድረግ ሁላችን ልንደግፈው ልንተባበር ይገባል። እኔም አመሰግናለሁ እዚህ ድረስ መጣችሁ ስለጠየቃችሁን። እንድናወራ የፈለግኩት ትንሽ አሁን ሀገሪቷ ስላለችበት ሁኔታ ወይም ስላለው ሁኔታ ነው። የመጀመሪያ ጥያቄ የሚሆነው ምናልባት እርስዎ አሁን በትግራይና በአካባቢ እየሆነ ያለውን ነገር እንደ አንድ የክልሉ ተወላጅ እንዲሁም እንደ አንድ የህወሓት መሪ እንደነበረም ሰው ምን ይሰማውታል? ወይ በጣም ልብ የሚነካ ነገር ነው። ለማንም ሰው ለማንም ህሊና ላለው ሰው የትግራይ ህዝብ ሁኔታ በአጠቃላይ በኢትዮጵያም ያለው የሽብርተኛው የህወሓት ቡድን ሊፈጥረው ያቀደው እና ተግባር ላይም ለማዋል እየሞከረ ያለው ችግር ዞሮ ዞሮ ለመላው ኢትዮጵያ የተረፈ ነው። ነገር ግን በተለይ የትግራይ ህዝብ ደግሞ በዛ በቆየ ችግሩና አፈናው
ድህነቱ ረሃቡ ተጨምሮ የባሰ ሁኔታ በመፈጠሩ በጣም በጣም ያሳዝነኛል። አይ ሆፕ የትግራይ ችግር ማለት የኢትዮጵያ ችግር ነው ስለሆነ ኢትዮጵያውያኖች በሙሉ በዚህ ችግር መፈታት ዙሪያ አስፈላጊውን ትግል ማድረግ ይጠበቅበታል ብዬ ልጨምር ፈልጋለሁ። ምናልባት እንደርሶ የጦርነቱ ትክክለኛ መነሻ ምንድን ነው ብሎ ያስባሉ? አሁን ያለው ጦርነት ነው መጀመሪያ የተጀመረው? አሁን ያለውን በሁለት መክፈል እንችላለን ከፈለ? አዎ፣ ጦርነቱ የጀመረው የህወሓት ሽብርተኛ ቡድን ነው፣ ሌላ አካል አይደለም። እንደውም ይሄ መንግስት ፌደራል ስርዓቱ መሪ የሆነው የለውጡ መንግስት ሶስት አመት ሙሉ ለሰላማዊ ድርድር ያላደረገው ጥረት የለም ችግሩን በሰላም ለመፍታት። ይሄ ሶስት አመት ግን የህወሓት ሽብርተኛ ቡድን ለሰላም ለድርድር ችግሩን በጠረጴዛ ዙሪያ ለመፍታት እንደ መትጋት ሶስቱን አመት ለጦርነት ሲዘጋጅ ነው ያሳልፈው። ስራዎች ሲመለምል፣ ጉድጓድ ምሽግ ሲቆፍር፣ መሳሪያ ሲያስገባ፣ ሰላዮች በየክልሉ ሲያሰማራ አሉ ደግሞ አሁንም ነበር ያሳልፈው። ስለዚህ በጣም የሚያሳዝን ሁኔታ ነው ያለው በአጠቃላይ ስናየው። ግን ዞሮ ዞሮ መጨረሻው እንደ ሁላችን እንደምናውቀው ጥቅምት 24 አካባቢ በመከላከያ ኃይላችን በኢትዮጵያ መከላከያ ኃይል ላይ በድንገት በጨለማ ሳያስበው ጥቃት በመፈጸም ብዙ ሰራዊቱ አባሎቻችን ገድሏል፣ አቁስሏል። ስለዚህ የዚህ ጦርነት መንስኤ እና አሁንም እየገፋበት ያለው ለሰላም ቢለመም እምቢ ያለው የህወሓት ሽብርተኛ ቡድን ነው። ጥያቄን ለማስተካከል ያህል እውነት ነው ጥቃት መሰንዘሩን ሰምተናል። ነገር ግን ትክክለኛ ኮዙ ምንድን ነው? የጦርነቱ መነሻ ወይም ደግሞ ምን ለማግኘት ነው ህወሓት የእሱን ያደረገው? አይ እሱ ቀላል ነው። በኢትዮጵያ ህዝብ ግፊት ለውጥ መጣ፣ እሱም ከስልጣን ተወገደ። ይሄ ቡድን ለ27 ዓመት በመላው ኢትዮጵያ ለ30 ዓመት ደግሞ ትግራይን ጨምሮ የገዛው ቡድን በህዝብ ግፊት ተሽመድምዶ ወድቆ የለውጥ መንግስት ነው የመጣው። ይህንን አልተቀበለውም፣ በጸጋ አልተቀበለውም። ስላልተቀበለው እንዳለ ወደ ትግራይ ሄዶ መሽጎ ወደ ነበረበት ለመመለስ ነው አላማው። ስለዚህ በአንድ በኩል ለውጥ የሚፈልግ የኢትዮጵያ ህዝብ አለ፣ ኢንክሉዲንግ የትግራይ ህዝብ ማለት ነው። ለውጥ ይፈልጋል። ለውጥ መፈለጉ የሚያሳየው የለውጡ መሪዎች እነ ዶክተር አብይ መቀሌ ሲሄዱ ያደረገው አቀባበል፣ ልባዊ አቀባበል ደስታ ይመሰክራል። ይህንን ሪቨርስ ለማድረግ ይህንን ለመገልበጥ የህወሓት ቡድን መደራጀት ጀመረ። ስለዚህ ኮዙ ወይም ምክንያቱ ያልሽው የህወሓት ቡድን ተመልሶ ወደ ነበረበት የ27 ዓመታት ስልጣን ለመምጣት ነው። ሌላ እንትን የለው፣ ሌላ መግለጫ የለው። እንደሱ ከሆነ ታዲያ ለምንድን ነው አሁን ጦርነቱ በይበልጥ የራያና የወልቃይት ጉዳይ እየሆነ የመጣው? አይ የራያና የወልቃይት ጉዳይ ዝም ብሎ ጎናዊ ጥያቄዎች ናቸው። እንደ ምክንያት የሚቀርቡ ነገሮች እንጂ ዋናው ምክንያት አሁን የነገርኩሽ ወደ ስልጣን ለመምጣት የሚደረግ ትግል ነው። ለዚህም እነሱ ብቻ አይደሉም፣ የአካባቢ ኃይሎች እንደነ ግብጽ፣ እነ ሱዳን፣ ራቅ ያሉ ኃይሎችም እንደነ አሜሪካ፣ አንዳንድ በአውሮፓ ሀገሮችም ተባባሪዎች ናቸው።
ስለዚህ እነሱ ስለ ወልቃይት ስለ ራያ ምንም አያገባቸውም ውሃት ወደ ስልጣን እንዲመጣ ግን ይፈልጋሉ የድሮ ግንኙነታቸው ለማደስ ማለት ነው ምናልባት ጉዳዩን በጦርነት ከመፍታት ሌላ አማራጭ የለም ብለው ያስባሉ ኦፍ ኮርስ በሰላም ሌላ አማራጭ በሰላም መፍታት ነው ነገር ግን ሰላም አንድ ሰው ወይም አንድ ቡድን ብቻውን ሊያመጣው አይችልም ሁለቱ ተጻራሪ ኃይሎች ወደ ሰላም ጠረጴዛ መቅረብ አለባቸው የህወሓት ቡድን ግን ይህን አልፈለገም ምክንያቱም በሰላማዊ ድርድር ሰላም ከሰፈነ ሀገሪቱ ውስጥ የህግ በላይነት ይሰፍናል ተጠያቂ ሊሆን የሚችልበት ብዙ ወንጀሎች ስላሉት ይህን የሚያሰራው ይመስለኛል ምናልባት የትግራይ ህዝብ በእርሶና በፓርቲዎ ላይ እምነት አለው ብሎ ያምኑ ይሆን በእርግጥ እምነት አለው ምክንያቱም እኛ ህወሓት ስልጣን ከያዘ ጀምሮ እየተቃወምን እያጋለጥን እየታገልን ነው ያለ ነው ህወሓትን እንደኛ ድርጅት የታገለው አለ ብዬ አላምንም ምክንያቱም ገና ከጀምሩ ስልጣን ከያዘ ማግስት ጀምሮ ወዴት አቅጣጫ እየሄደ እንደሆነ ለሁሉም ግልጽ አድርገናል ለማንም ኢትዮጵያዊ በዓለም መድረክ ላይ እየቆምንም ታግነናል ዩሮፒያን ዩኒየን ተገኝተን ዩሮፒያን ዩኒየን ፓርላሜንት ተገኝተን ታግለናል የተባበሩት መንግስታት ድርጅት የማህበራዊ እና ትምህርት መድረክ ላይ ተገኝተን ታግለናል በያገሩ ህብረቶች እየፈጠርን ከዲያስፖራው ኢትዮጵያዊ ብቻ ሳይሆን አገር ውስጥም ከነበሩት ድርጅቶች የነ ህብረት ሲመሰርቱ የነበሩ እንደነ ፕሮፌሰር በየነ ጴጥሮስ ፕሮፌሰር መራራ ሁነንም ህወሓትን ታግለናል ስለዚህ ይሄ ድርጅት የጥፋት ድርጅት እንደሆነ ገና ከጅምሩ ተገንዝበን ይፋ በሆነ መንገድ ስንታገል ቆይተናል አሁንም ትግላችን ይቀጥላል እየታገልንም ነው ያለነው እንደዛ ከሆነ ለህዝቡ የምትታገሉበት መንገድ አለ ወይ ወይም ህዝቡን በምን መልኩ አግኝታችሁ ትግላችሁን ታካሄዳላችሁ እንግዲህ ያለው ቀዳዳ እየተጠቀምን እየታገልን ነው ያለነው ኦፍ ኮርስ የህወሓት ቡድን አሸባሪው ዲሞክራሲ ስለማይፈቅድ አንባገነን ስለነበረ እኛን መብታችን አልጠበቀልንም ሊጠብቅልንም አንጠብቅም ስለዚህ ከትግራይ ውጭ እንድንኖር ከኢትዮጵያ ውጭ እንድንኖር ኢትዮጵያ ስልጣን ላይ ያለ ማለት ነው አስገድዶናል ለመግባት ብዙ ሙከራዎች አደረገን አልተቀበለንም ስለዚህ የትግራይን ህዝብ የምንደርሰው በአካል ተገኝተን ሳይሆን በሌላ መንገድ በጽሁፍ በሬዲዮ በድምፅ በቴሌቪዥን በድርጅት ውስጣዊ ድርጅት እንደዚህ እያልን ነበር ህዝቡን ለማግኘት ለማደራጀት እና አላማችንን ለማሰጋባት ስንሞክር የነበር ነው አሁን እድሉ ተከፍቶ ኢትዮጵያ ገባን ለውጥ ሲመጣ ማለት ነው እንደመጣ ወዲያው ወደ ትግራይ ሄደን መንቀሳቀስ ጀምረን ነበር ከዛ ሁኔታውን ሲያዩ ህዝቡ ፊቱ ወደ እኛ የሚያዞር መሆኑን ሲገነዘቡ እኛ እንዳንንቀሳቀስ ከለከሉን እኛን ብቻ አይደለም የከለከሉት ሌሎች ድርጅቶችም ከልክለዋል ስለዚህ የአብዛሃ ፓርቲ እንቅስቃሴ የማይፈቅዱ አምባገነኖች ስለሆኑ ድሮም ይታወቃል በዚህ ምክንያት በቀጥታ ህዝቡ መሀል ተገኝተን ለመንቀሳቀስ ችግር ነው ያለው አሁን ድረስ ማለት ነው አሁን ደግሞ ብሶበታል ይህ ሲባል ግን በሌላው የኢትዮጵያ ክፍል ያሉ የትግራይ ተወላጆች እያደራጀን አብረናቸው እየታገል እየተንቀሳቀስ እንገኛለን እንዳ ከሆነ አሁን ከህዝቡ ፍላጎት አንጻር ትክክለኛ የፖለቲካ አካሄድን እየተከተልን ነው ብላችሁ ታስባላችሁ ወይም እርሶ ብለው ያምናሉ
ምን ማለት ነው እጪ? ከህዝብ ፍላጎት አንጻር የትግራይ ህዝብ የሚፈልገው ነገር አለ። ከሱ አንጻር እኛ እየተከተልን ያለው መንገድ ትክክለኛ ነው ወይም ፍላጎቱ እናሟላለታለን ብለው ያስባሉ ያርሱ? Of course ለዛ ነው ምን ታገለው ያለ ነው። አለዚያማ በየግል ጉዳያችን በየግል ስራችን መስማራት እንችል ነበር። ስለዚህ የህዝቡን ፍላጎትና መብት መጠቀም ስለሚመለከተን ህዝቡ መብቱ ከተጠበቀ ፍላጎቱ ካማላ ሰላም እንደሚወርድ ህዝቡ ወሳኝ ለማድረግ ነው ምን ታገለው ያለ ነው። ስለዚህ የህዝቡን ፍላጎት የታፈነ ህዝብ ፍላጎትን አንብበን ነው እየታገልን ያለ ነው። ስለዚህ የህዝቡ ፍላጎት ያማላ ነው ብለን መቶ በመቶ እናምናለን። ምናልባት ህዝቡ ፍላጎት ካለው በእናንተ ላይ ወይም ደግሞ እምነት ካለው በክልሉ ፖለቲካ መድረክ በስፋት ልትንቀሳቀሱ ያልቻላችሁበት ምክንያት ይኖር ይሆን? አዎ ቅድም እኮ ነገርኩሽ የህወሓት አመራር ህዝቡን ወጥሮ ይዞታል። አሁን ስልጣን ሲይዝ ብቻም አይደለም ስልጣን ከመያዙ በፊትም ወጥሮ ይዞ ነው እሱን ትክሻ ላይ ወጥቶ ነው ስልጣን የያዘው። ስለዚህ ያን እያጠበቀ ነው የመጣው። አሁንም ስልጣን ሲይዝ እንደገና አጥብቆታል ቁጥጥሩ ማለት ነው። አምስት ለአንድ የሚባለው አደረጃጀት ቀበሌ ድረስ ጎጥ ድረስ ቤት ድረስ የሚገባ አደረጃጀት ነው። በዛ ጠፍሮ ይዞት ነው የትግራይ ህዝብ ሆ ብሎ መነሳት ያልቻለው። በታትኖታል። እንደ ህዝብ መጥራት ይቻላል ህዝቡ ለምን አይነሳም ማለት ይቻላል። ነገር ግን ህዝቡ ተበታትኗል። በመዋቅሩ የተነሳ እንደ ህዝብ ሊያስብ እንደ ህዝብ ሊደራጅ እንደ ህዝብ ድምፁ ሊያሰማ አልቻለም። እንደ ግለሰብ ሊያሰማ ይችላል። በግለሰብ ደረጃ ደግሞ የሚደረግ ነገር የለም። ወልቃይትና ራያ ላይ እርሶ ወይም ደግሞ ፓርቲው ያላቸው አቋም ምንድን ነው? ይሄ ውስጥ የአስተዳደር ጉዳይ ነው። ስለሆነም መፍትሄው ከህዝቡ ጋር ሆኖ ከህዝቡ ጋር ተወያይቶ ህዝቡ የወሰነው ነገር ማክበር ነው። ህዝቡ የአስተዳደር ጉዳይ ስለሆነ ወደ ጎንደር ብተዳደር ይሻላል ወይም ወደ ትግራይ ወይም ወደ ራያ ወይም ወደ እንደርታ። ይህ እኮ ድሮም የነበረ ነው። በአፄ ኃይለ ሥላሴ ጊዜ አሩሲ ይጠባል ይሰፋል፣ ወሎ ሸዋ ይጠባል ይሰፋል። ምንም ችግር አልነበረም። የአስተዳደር ጉዳይ ነው። በአስተዳደር ነው የሚፈታው። ይህም የህዝቡን ውሳኔ በጨመረ መልኩ ማለት ነው። ይህም እንደሱ አድርገን ብናየው ጥሩ ነው። ሌላ የመገንጠል ጥያቄ የሚያነሳ ድርጅት ከሆነ የፖለቲካ ጥያቄ ይሆናል። ትልቅ የፖለቲካ ጉዳይ ይሆናል። ከዛ ውጭ እንደ ኢትዮጵያ ማሰብ ከጀመርን ግን በኢትዮጵያ ከለላ በኢትዮጵያ የአስተዳደር ከለላ ውስጥ ሆኖ የሚፈታ ቀላል ችግር ነው። ግን እንደ እርሱ አሁን ወልቃይት ወይም ራያ የማን ነው ብለው ያምናሉ? የኢትዮጵያ ነው። የማንም አይደለም። የኢትዮጵያ አካል ነው። የኢትዮጵያ መሬት ነው። ህዝቡም ኢትዮጵያዊ ነው። ስለዚህ የሚፈልገው አስተዳደር ወዴት እንደሆነ ራሱ ይወስናል ህዝቡ። ስለዚህ እኛም ምንም አቋም የለንም። ህዝቡ የሚወስነውን ነገር እንከተላለን። አዎ በዝርዝር ከጠየቅሽኝ ደግሞ ወልቃይት ትግርኛ እንግዲህ መመዘኛሽ ምንድን ነው የሚሆነው? ቋንቋ ነው? ባህል ነው? ሃይማኖት ነው? ምንድን ነው? መመዘኛሽ ከነገርሽኝ መልስ ልሰጥሽ ይችላሉ። በእኔ መመዘኛ ሳይሆን እናንተ እኛማ ህዝቡ የፈለገው መወሰን ያስተዳደር ጉዳይ ነው አልኩሽ አይደለም? የአስተዳደር ጉዳይ ከሆነ የት መተዳደር ትፈልጋለህ ተብሎ ይጠየቃል ህዝቡ። እና እኛ ፕሮግራማችን እናቀርባለን። ሌላ ተወዳዳሪ ድርጅት ፕሮግራም ያቀርባል፣ ሌላም ያቀርባል። የሚፈልገው ይመርጣል ህዝቡ ማለት ነው። ስለዚህ በዚህ ይተዳደራል። የወልቃይትና የራያ ጉዳይ ሳይፈታ በትግራይና በአማራ የፖለቲካ ኃይሎች መካከል
ሰላም ማውረድ ይቻላል ብለው ያምናሉ? አዎ ለሂቃኑ እስከነ አምሮ ካላቸው በዚህ ያገባናል የሚሉ ለሂቃን ቁጭ ብለው ያስተዳድር ጉዳይ መሆኑን ሊወያዩና የህዝቡን ድምጽ እየሰሙ ሊፈቱት ይችላሉ። ስለዚህ የሊቃኑ የሰከነ አምሮ አለመኖር ግጭቱን ያባባሰው ነው። አሁን አንዱ ዛጎራ ይዞ ይፎክራል፣ አንዱ ዛጎራ ይዞ ይፎክራል፣ ህዝቡንም አላሳተፉ። የነሱ ግጭት ነው አሁን የሚታየው ያለ እንጂ የህዝቡ ችግር የወልቃይት ህዝብ ችግር ወይም የራያ ህዝብ ችግር ከህዝቡ ጋር ተወያይቶ እንፍታው ያለ የለም። እስከሆነ ድረስ የሊቃኑ ችግር ይሆናል። እነሱ ደግሞ የሰከነ አእምሮ ያለው ሊቅ ያባብሰዋል እንጂ አይፈታውም። የጠቅላይ ሚኒስትር አብይ አህመድ መንግስት የጦርነቱን ጉዳይ የያዘበትን ሁኔታ እርስዎ እንዴት ነው የሚያዩት? እስካሁን ድረስ በሰላም ለመፍታት እየተጉ ነበር፣ ግን ይሄ አካሄድ እንዳልጠቀመ ያው ምድር ላይ ያለው ሁኔታ አይተነዋል። ስለዚህ የሽብርተኛው የህወሓት ቡድንን አካሄድና አረጋገጥ ከሶስት ዓመት በላይ በሰላም ለመፍታት ቢጥሩም አልሆነም። ስለዚህ ትክክለኛው መፍትሄ አሁን መምጣት አለበት ብዬ አምናለሁ። አሁን ባለው ሁኔታ እንደ ሀገር ብሔራዊ እርቅና መግባባትን ማምጣት ይቻላል ወይ? ብሔራዊ እርቅ ከህወሓት ሽብርተኛ ቡድን ማለትሽ ነው? ከሁሉም ላይ ሁሉንም የሚያስማማ ማለት ነው። ከሽብርተኛ መንግስት ሽብርተኛ ካለው ህወሓት የሚሆን መንግስት ሽብርተኛ ካለው ኮኔክሽን የሚሆን ግን ብሔራዊ እርቅ ሀገርቷን አንድ የሚያደርግ እንደ ሀገር ብሔራዊ እርቅና በጋራ የሚያግባባን ነገር ላይ መድረስ እንችላለን ወይ? ጥያቄሽ ክሊር አይደለም፣ ግን ችግሩን ለውጥ ፈላጊ ህዝብ አለ። የነበረው ስርዓት አፋኝ ስርዓት ህወሓት ኢህአዴግ ሲመራው የነበረ አምባገነንነት የጠላ ህዝብ አለ፣ ለውጥ የሚፈልግ። አይ የድሮ የአምባገነን አገዛዝ እንቀጥልበታለን የሚል ደግሞ ወገን አለ፣ ለውጥ የማይፈልግ። ግጭቱ በእነዚህ መካከል ነው ያለው። እነዚህ ሊታረቁ የሚችሉት ለህዝቡ መብቱ ከሰጡ በኋላ ከፈቀዱ ብቻ ነው። ይሄ የለውጥ መንግስት መብቱ ለህዝብ ሰጥቷል። ህዝቡ እየተደራጀ በፓርቲም በሲቪክ ማህበርም እየተንቀሳቀሰ ነው የሚገኘው። አሁን ያለፈው ምርጫ ስለተንቀሳቀሰ ነው ህዝቡ በገፍ ወጥቶ። ስለዚህ ብሔራዊ እርቅ ከማን ጋራ ነው ጥያቄ? ከሁሉም ጋር፣ መንግስት አሸባሪ ካለው ህወሓትም ጋር። አይ ከአሸባሪ መንግስት ጋር እርቅ ማድረግ ተሞክሮ ፌል አድርጓል፣ ወድቋል፣ አልተቻለም። ምክንያቱም እርቅ አይፈልግም አሸባሪው የህወሓት ቡድን። እርቅ ቢፈልግ ኖሮማ የሃይማኖት መሪዎች ሂደው ለምነዋል፣ ሽማግሌዎች ሂደው ለምነዋል፣ አርቲስቶች ሂደው ለምነዋል፣ ሙዚቀኞች ሂደው ለምነዋል፣ ሴቶች ሂደው ተንበርክከው እሪ ብለው ለምነዋል። መቀሌ ድረስ ሁሉም እኔ ራሴ እኛ ድርጅትም ሂዶ ለምንናል። እኔ ህያው ምስክር ነኝ። ስለዚህ እርቅ ሰላም የሚፈልጉ ቡድኖች አይደሉም። ስለዚህ ምንድነው ማድረግ ያለብን? ሊያጠፉን፣ ሊወጉን፣ ሊቆጣጠሩን ሲመጡ እነዚህ ሽብርተኞች መከላከል ነው ያለብን። ስንከላከል ደግሞ እንደገና እንደ የሀገራችንን ሰላም እንደማያውቁ አድርገን መከላከል አለብን። ከጦርነቱ በኋላ ምን አይነት ኢትዮጵያ ትታዩታለች? ከጦርነቱ በኋላ ሰላም ይመጣል፣ ሩቁም አይደለም እሱ እውነቱን ለመናገር። ምክንያቱም የኢትዮጵያ ህዝብ ብዙ መከራ አሳልፎ አሁን ሰላም ነው የሚፈልገው። ለውጡም ያመጣው የኢትዮጵያ ህዝብ ነው። አንድ ቡድን አንድ እንትን አይደለም፣ ፓርቲ ወይም እንትን አይደለም። የኢትዮጵያ ህዝብ ራሱ
ታግሎ ታግሎ ስንት ጊዜ ነው የግዣው ወታደራዊ አዋጅ ታወጀው በህዋት ያደረ ጊዜ ያ ያንን ለማፈን የተደረጉ እንቅስቃሴዎች ናቸው ስለዚህ የኢትዮጵያ ህዝብ ሰላም ይፈልጋል ለውጥ ይፈልጋል እነዚህ ሽብርተኞች የህዋት ቡድኖች ሌሎችም አሉ የነሱ ተባባሪዎች ጸረ ህዝብ ነው እየተዋጉ ያሉ ወደ ነበሩበት ስልጣን ወደ አምባገነን ስርዓት ለመመለስ ነው የውጊያ ሙከራ የሚያደርጉ ያሉ አይሳካላቸው ምክንያቱም ህዝቡ አይቀበላቸው ህዝቡ ሰላም ነው የሚፈልገው ለውጥ ነው የሚፈልገው ስለዚህ ሙከራቸው ቶሎ ይከሽፋል ቶሎ ይወድቃል ህዝቡ የማቀናጀት ጉዳይ ነው እንጂ ይሄ ደግሞ ባጭር ጊዜ የሚፈጸም ይመስለኛል ቶሎ የጀመሩት ጦርነት ተገባዶ ወደ ሰላም እና ሰላማዊ ጉዞ ዲሞክራሲያዊ ጉዞ ቶሎ ይጀምራል ብዬ አምናለሁ ብዙ ጊዜም የሚፈጅ አይመስለኝም ምናልባት ወደ መጨረሻ ጥያቄ ልሂድና ተፎካካሪ ሆኖ በመንግስት ኃላፊነት ውስጥ መስራትን እንዴት ያውታል እርሱ ወይም እንዴት አገኘው ወል ይሄ መንግስት የለውጥ መንግስት ያለፉትን ስህተቶች እንደማይደግም ወደ አፋኝነት እንደማይሸጋገር ቃል ገብቷል ቃል መግባት ብቻ አይደለም በተግባርም የዲሞክራሲ ተቋሞች የህግ ተቋሞች የሰብአዊ መብት ተቋሞች እንዲቋቋሙ ተግቶ እየሰራ ነው ተቋቁመዋል ደግሞ አልጠነክሩም ሊባል ይቻላል ግን ተቋቁመዋል እነዚህም ህዝቡ ተደራጅቶ ካጠናከራቸው በተለይ ሲቪል ማህበረሰቡ እየተደራጀ እንደጀመረው እየተደራጀ ጠንክሮ ግዴታውና ኃላፊነቱን እየተወጣ መብቱን እያስጠበቀ እነዚህን ተቋሞች ካጠናከራቸው እነዚህ ተቋሞች ራሳቸው መንግስትን የመቆጣጠር ቼክ ኤንድ ባላንስ ማድረግ ይቻላቸዋል ስለዚህ ይሄ መንግስት በትክክለኛው መንገድ ስላለ እሱን ደግፎ ማጠናከርና ቃል የገባቸው የዲሞክራሲና የሰብአዊ መብት ተቋሞችን እንዲጠናከሩ ማድረግ ሁላችን ልንደግፈው ልንተባበር ይገባል በዚህ ከሄድ ለውጡ መሰረት ያለው ስርዓት ይሆናል ምናልባት ይህንን አላነሳሽውም ይህን አልጠየቅሽኝም ይህ ቢነሳ ጥሩ ነው የሚሉት ቀረ የሚሉት ነገር ካለ እድሉን ስጡ አይ የቀረ የለም የሚገባው ጥያቄዎች ጠይቀሽኛል አመሰግናለሁ